ተመልካቾቻችን፣ የዛሬው እንግዳችን ኡስታዝ ጀማል በሽር ይባላል። አብዛኞቻችን እንደምናውቀው ኡስታዝ በአረብኛ ለኢትዮጵያ ድምጽ ከሆኑ ወገኖች መካከል አንዱ ነው። ስለ ህዳሴ ግድብ ብዙ ክርክሮችን አድርገዋል። በዛሬው ቆይታችን በህዳሴ ግድብና በወቅታዊ ጉዳይ ላይ አተኩረን ቆይታ እናደርጋለን። አብራችሁን እንድትቆዩ ግብዣችን ነው። እንኳን ደህና መጣ ኡስታዝ። እንኳን ደህና ጠበቃችሁኝ። አንድ 15 ቀን ሆነ ወደ ኢትዮጵያ ከመጣ? አዎ፣ ወደዛው አካባቢ ነው። እንዴት ምን ይመስላል? ወደ ኢትዮጵያ ከተመለስክ በኋላ ከረጅም ጊዜ በኋላ ነው የተመለስከውና ምን አይነት ስሜት አደረብህ? ያ በጣም ማለት ወደ 9 ዓመት አካባቢ ነው ማለት ነው አጠቃላይ አዲስ አበባ የሚባለውን ካየሁት ወይም ኢትዮጵያን። ስለዚህ በጣም ብዙ ነገሮች ተቀያይረዋል። ብዙ ነገሮች መንገዱ ራሱ ጠፍቶኛል። ስለዚህ የሚታየው ነገር አዲስ ነገር አለ ማለት ነው። እንዲያው ሳገላብጥ ነበር ኡስታዝ፣ ከሃይማኖታዊ ትምህርት ባሻገር ኳስ ሜዳ ተወልዶ ነው ያደገው እዚሁ አዲስ አበባ ና አዋድር ተምረሃል እዚሁ የመጀመሪያ ደረጃ ትምህርት ቤት። ከዛ በኋላም ወደ መዲና አቅንተ መዲና ዩኒቨርሲቲ ለ7 ዓመታት ቆይተሃል። ምን አይነት ልምዶችን ነበር የቀሰምከው? ከቋንቋ አንጻር እንዳንተም የሚያውቁ ብዙ ኢትዮጵያውያን አሉና እስቲ ልምድህን አካፍለን። አዎ፣ እንደምታውቀው ምናልባት በእኛ ሀገር በተለይ የሙስሊም ክርስቲያን የሚባለው ማህበረሰብ ላይ ሙስሊሙ ከቁርአን ነው የሚጀምረው። ቁርአን ማለት ደግሞ በአረብኛ ነው እና እንደውም ኦሪጂን አረብኛ ለአረብኛ የሰዋሰው ትምህርት የሚሆን የምናምን እንደ ሪፈረንስ የሚቆጠረው ቤዚክ ሪፈረንስ በጣም ወሳኝ ምንም አይነት ስህተት የሌለበት የአረብኛ ሰዋሰውን ለማግኘት ቁርአን ውስጥ ነው የምንሄደው። ስለዚህም ከልጅነት የሚጀመረው አሊፍ ባ ብሎ ነው። ከጎን ደግሞ እኛ ኳስ ሜዳ አካባቢ ያው የቄስ ትምህርት ቤትም ሀሁ አቡ ጊዳ ብለናል። ሰው ሁለቱንም አብሬ ነው ያስኬድኩት። ና ቁርአኑን ስትማር ብዙ ቃላቶች ውስጥህ ይዳብራሉ። በቃልህ ነው ቁርአኑን ብዙ ጊዜ የምትይዘው። ስለዚህ ያ የአረብኛ ቃላትን የአረብኛ ፊደላትን የማንበብና የመናገር ምንም ትርጉሙን በማናውቀው ሁኔታ ነገር ግን ውስጥ በጣም አረብኛ እንዲከማች ያደርጋል። የሌላው ሁለተኛው የአባድር ትምህርት ቤትም በጎን ጋር የሃይማኖቱን ራሱ ትምህርት እዚህ ሀገር በምንማርበት ወቅት በአብዛኛው ሀገሮችም የሚከተሉት መንገድ ይመስለኛል ከአረብኛው ነው የምንማረው። የተተረጎሙ መጽሐፎች የሉም በዛ ወቅት። የተተረጎሙትንም አንብቦ ሃይማኖቱን ለመማር የሚጥር የለም። እውነተኛ ሃይማኖቱን ለመማር ሲፈልግ ማንኛውም የዕለት ተዕለት ተግባራትም ይሁን የስግደት የምናምን ነገሮች ለመማር እኔ በአረብኛ እንደምንም እየተንተባተብኩኝም አነባለው። ያ ያነበብኩትን ነገር ቄስ ወይም ሼክ በቄስ ፋንታ ሼክ ቢባለው ሼኹ ደግሞ ወይም ኡስታዙ ያንን በአማርኛ ይነግራል። ለምሳሌ ሹሩጡ ስትል ስርዓቱ ብሎ እየተረጎመ በዚህ አይነት መልኩ ብዙ ቃላቶች ውስጥ ይከማቻሉ ሳታስበው። ግን ተናገር ብትባል ምንም አትናገር። ሶ ከዛ አባድር ትምህርት ቤትም ስንገባ እንደዛው ትምህርት ቤት ውስጥ የአረብኛ ጽሁፍ፣ የአረብኛ ፊደላት፣ እሱን ማንበብ እየጮሁ ምናምን መላለስ ምናምን ነበረ ማለት ነው። ስለዚህ የአረብኛ ፊደሎች፣ የአረብኛ ቃላቶች በቁርአኑም ይሁን በሃይማኖቱ ትምህርቶች ማንኛውም የሃይማኖቱን ትምህርት የተማረ እዚህ ሀገር ያደገ ማንኛውም ሙስሊም ሰው ብዙ የአረብኛ ቃላቶች ይኖሩታል ማለት ነው። እንደ አፍ መፍቻ ቋንቋውም ቅላጼውም ተመሳሳይ ነው የሚሆነው ይባላል ብዙ ጊዜ። አዎ፣ በነገራችን ላይ የኛ በተለይ እዚህ ሀገር ላይ ይለያያል። ያው ሁሉም ሀገር የራሱ የሆነ ቅላሴ አለው ቅላጼ አለው። ለምሳሌ የሞሮኮዎች የራሳቸው ነው። በተለይም ደግሞ ከአንዳንዶቹ ደግሞ ምንድነው የሚባለው ይሄ ቅኝ ግዛት ምናምን ገብቶባቸው ተጽዕኖ አሳድሮባቸዋል። ለምሳሌ ሞሮኮ ከግብጽ ጋር ግብጽ ላይ ብትሄድ ለምሳሌ ቴንኪዩ የሚለውን ፋንታ ብዙ የሚለውት ሜርሲ ይላሉ። ራሱን ሜርሲ የሚለውን እንደ አረብኛ ተጠቅመውት ማለት ነው። እና ሌላው ደግሞ በአነጋገር እንትን ላይ ለማቅለል ሲሉ አንዳንድ ፊደሎችን ቀይረዋቸዋል። አሁን ሳ የሚል አለ በአረብኛ ምላስን ትንሽ አውጥተ ከጥርስ ጋር የምታነበው እሱን ይዘሉታል፣ ሳ ብለው ያነቡታል ግብጾቹ ስትሄድ። ሌላም ሌላም ግን የእኛ ጋ ግን እዚህ ጋ የምትማረው ኦሪጂናሉን ነው ከቁርአኑም ስለሆነ ፊደሉም ላይ ምኑም ላይ ቅላጼህም በአብዛኛው ክላሲካል አረቢክ የሚባለው ህጋዊውንና ሰዋሰውን የተከተለ አረብኛ የምንማረው። ሶ ያ ማለት ደግሞ ከሁሉም ጋራ እንድትግባባ ያደርግሃል ኮመንትን ግራውንድ ስለሆነ ይህንን ቅላጼ በመጠቀም በአረብኛ ለኢትዮጵያ ድምጽ እየሆናችሁ ነው። ለኢትዮጵያ ድምጽ ከሆኑ የመጀመሪያዎቹ ሰዎች መካከል ደግሞ መሐመድ አላሩሲ ይገኝበታል።
አንተም ወደዚህ እንድትገባ የገፋፋ የመሐመድ አላሩሲን አንድ አሽራቅ ካልተሳሳትኩ የሚባል ቴሌቪዥን ላይ የሚያደርገውን ክርክር አይተህ ነውና የገባኸው። እንዲያው በጊዜው ልብህን የነካው እንድትገባ የገፋፋ ነገር ምን ነበር? እስቲ አስታውሰን። አዎ፣ እውነታው ነው። በቃ ምክንያቱም ውሃው ከየት እንደሚመነጭ ይሞግታሉ። ስለዚህ መሐመድ አልዓሩሲ ያስረዳ ያለው 86.5% ወይም ከዛ በላይ የሚሆነው ውሃ የሚመነጨው ከኢትዮጵያ ነው። ግን በዚህ ውሃ ኢትዮጵያኖች ለመጠቀም ለመጀመሪያ ጊዜ ህዳሴ ግድብ ብለው ሲነሱ ለምን ይከፋቸዋል እያለ ይሞግታል። አይ እናንተ ይህን ግድብ የምትሰሩት እኛ ላይ ጫና ለመፍጠር ነው፣ ፖለቲካዊ ከእስራኤል ጋር ነው እየሰራችሁ ያላችሁት፣ እስራኤል እኛን አትወደንም ይላሉ። እሱ ደግሞ እንደውም እናንተ ለእስራኤል ቅርብ እናንተ ናችሁ፣ በቦርደር ከኛ ጋር የሚገናኝ ነገር የለም ይላቸዋል። እና ይሄ ውይይቱ ሀቅነቱም እና ገና እኛ ያደግንበት አገራችን ምንም እንኳን በአሉታዊ አይነት መልኩ ቢሆንም የአባይን ጉዳይ የምናነሳው ግን ውስጣችን አለ አባይ የሚባለው ነገር በዘፈንም በምንም እየሰማ ነው ስላደግ እንዳልኩት አሉታ ያልኩት እሱ ነው። እና እንደዚህ አይነት ነገሮች ነበር እናሳለፍ። ግን ለካም ሌላም ዳይሜንሽን አለ ይሄ ነገር ላይ የሚለው በተለይ ለአረቡ ያለን አመለካከት ጥሩ እኮ ነው እኛ። ምክንያቱም በሃይማኖት ስታይ በተለይ ከግብጽ ጋር የኦርቶዶክስና የግብጹ ትስስር ይታወቃል እስከ 50 ምናምኖቹ ድረስ እስከ 59 ድረስ። ከዛ በኋላ ደግሞ እኛ ሙስሊሞቹ ጋር ስታይ በልጅነት ሁሉ ስትመኝ የት ነው ሄድ የምትፈልገው? ኮሌጅ ስንመርጥ ራሱ እኮ አዝሃር እንላለን። አዝሃር ማለት የግብጹ ዩኒቨርሲቲ አንዱ ነው፣ ትልቅ ዩኒቨርሲቲ። ስለዚህ አባቶቻችን እኔን ጀማል ያሉኝ ጀማል አብዱናስርን አስበው ነው ባይዘው። እና ግብጻዊት የምትባል ሴት ታውቃለህ እዚህ። ስለዚህ እንዲህ እንዲህ አይነት ለአረቡ መጥፎ በጣም ያን ያህል የጨከነ ልብ የለንም እኛ። ግን አሁን ላይ የተማርኩትና ያወቅኩት ነገር ግን ከመሐመድ አልዓሩሲም ውይይቶች የተረዳሁት ነገር እዛ በኩል በጣም የተለየ እይታ አለ፣ ንቀት አለ፣ ስግብግብነት አለ። በዚህ ውሃ ላይ ሌላው ሰው የፈለገ ደም በደም ቢሆንም እኛ ግን ውሃውን በሰላም ማግኘት አለብን። እነሱ ቢሰደዱም ቢሰቃዩም እኛ ጋር መጥተው ሰራተኛ ሆነው ቢሰሩም ይሄ በቃ የተከተበባቸው ወይም የተወሰነባቸው ነገር ነው። እኛ የበላይ ሆነን መኖር አለብን፣ ውሃውንም መቆጣጠር አለብን ብለው ሞክረዋልም እየሞከሩም ነው። ይቀጥላል። ድምጻችንም አልነበረም እኛ አይሰማም ነበር ብዙ ጊዜ። ምናልባት እናንተ ከመጣችሁ በኋላ ይሻላል፣ ብዙ ድምጽ ይሰማልና። ድምጻችንም ስለማይሰማ ብዙ ጊዜ ወደ ጭቆና ይሄዳሉ። ድምጹ የማይሰማ ሰው የማይናገር ሰው ካለመናገር ደጃዝማችነት ይቀራል አይደለም ይባላል ብዙ ጊዜ። እኛ ጋር አለመናገር ብቻም አይደለም፣ አንዳንዴ እንደውም የእነሱም ድምጽ የመሆን ችግር ሁሉ ነበር እኛ ጋር። በጣም የሚገርም ማለት ነው። እንግዲህ አሁን እንዳልኩ እኮ ነው እኛ በእነሱ ስም ስንሰየም፣ የእነሱን ልብስ ስንለብስ፣ የእነሱን ምግብ ስንመገብ፣ የእነሱን ሁሉ ነገራችን እነሱን ስንከተል፣ ፖለቲካቸውን ከሃይማኖት ጋር እየቀየጡ ሲሰጡን ስንቀበል፣ ስንጋት፣ ለእነሱ ያለን ክብር ከሀገራችን ሰዎች ክብር የላቀ ሲሆን አንዳንዴ ያን በራሴ ሕይወት አይቼዋለሁ እና ይህን ያህል በጣም ብዙ ተጠቅመውብናል ማለት እችላለሁ። እና ያ እንዲቀጥል ነው እነሱ የሚፈልጉት። ኖ እኛም መብት አለን እኩል ነን የሚለውን ነው እኛ አሁን ጥያቄ ያመጣናል። ኖ እናንተ ባሪያዎች ናችሁ፣ ዝንጀሮች ናችሁ፣ ጦጦች ናችሁ እያሉ ነው አሁን በአረብኛው በምን የሚሰድቡን። እስከዛ ድረስ ሄደዋል። መቼ እናንተ ምን ሆናችሁ ነው አሁን እንደዚህ አይነት ነገር የምታነሱት የሚል በጣም ልክ ያለፈ የንቀት እንትን ውስጥ ነው ያሉት፣ ስሜት ውስጥ ነው ያሉት። ስለዚህ ያንን በከፊል አስተንፍሰነዋል ማለት እችላለሁ፣ ባለው በዚህ አሁን በተጀመረው ድምጽ ማለት ነው። ሶ ኃይሉና ማለት ግን ሳስበው እኛ ያለን ኃይል ብቃት ምናምን እና አሁን የተሄደውን ግን ሳየው 10%ም አይሞላም። ከዛ በላይ ሁሉ መሄድ እንችላለን ማለት ነው። በጣም ይህንን ትርክት ለመቀየር አንተ የመሐመድ አላሩሲን ንግግር መተርጎምህን ተከትሎ መሐመድ ደውሎልህ ነበር። ምን ነበር የተባባላችሁት? መጀመሪያ መሐመድ አልዓሩሲን እዚህ ሀገር መጥቶ አይ ቲንክ 6 ወር ወይ 3 ወር ኖሯል እዚህ ሀገር እና ማንም ሰው አያውቀውም። ሌላው ቀርቶ የአረቦቹ ሚዲያዎች ውስጥ አንዱ ነው አልጀዚራ፣ መሐመድ ጣህ ተወክሉ የሚባል የአልጀዚራ መሪ እሱ ነው ያገኘው። ከዛ ውጪ ኢቲቪም ላይ ያሉ ወንድሞች፣ ሌሎችም ላይ የተወሰነ ለመተዋወቅ እንኳን ይሄን ነገር ፕሮግራሙን እንኳን ለመስራት ሰዎችን የሚያገኝበትም እንደገና የሚተዋወቅበትም መንገድም አልነበረውም። በዚህ ላይ የቋንቋም ችግር አለ፣ የአማርኛ ችግር አለ፣ ሌላም ሌላም። ስለዚህ ልክ የኔ ትርጉም ሲወጣ
በትንሹ በራሴ ፌስቡክ ላይ ነበር መጀመሪያ የለቀቁት፣ ግን ከዛ ዘሃበሻ ተቀብሎት አስፈቅዶኝ ለቀቀው። ከዛም የተወሰኑ ሌሎችም እንትኖች ተቀባበሉት። ከዛ በየመንገዱ አላስቆም አሉት፣ ብዙ ሰዎች ሰላም ይሉት ጀመሩ እና ከዛ በኋላ ደወለልኝ እኔ ጋር። ምንድነው አዲስ ነገር አየውኝ እኔ ላይ ምናምን አለኝ። እንደዚህ ታርጎ መሃል አሉኝ ምናምን አለኝ። አዎ አልኩት። በጣም ደስ ብሎኛል ውይይትህ፣ በርታ፣ ጥሩ ነው እያደረክ ያለሁና ለእኔም ጥሩ እንትን አሳይተኛል ከሀገር ጋር በተያያዘ አልኩት። እና በአረብኛ ሳወራው ደግሞ በጣም ገረመው። እና እናንተ እያላችሁ እኛ ብቻችን መሆን የለብንም፣ ስለዚህ ላስተዋውቅ ከሰው ጋርና አንተም አግዘን አለኝ። ችግር የለውም አልኩት። ከመሐመድ ጣሀ ተወኩል ጋር አስተዋወቀኝ። ከዛ ተደዋወልን። ከመሐመድ ጣሀ ተወኩል ማለት የአልጀዚራ በዚህ በኢትዮጵያ ተወካይ ነው። እሱም ሳወራው ፕሊስ አለኝ። እሱም ግባበት አለኝ። እኛ ኮ ገና እኔ አላቅም አልኩት። ማለት የፖለቲካል ተርሞች አሉ ብዙ እና በጣም ከባድ መስሎኝ ነበር መጀመሪያ ላይ። እንደዚህ ኢንተርናሽናል ትልቅ የሆነ ጣቢያ ላይ ቀርበህ ለመወያየት፣ ምክንያቱም ባክግራውንዳችን የሃይማኖት ነው። ከዛ ውጪ ተራ ኮንቨርሴሽን እንጂ ትንሽ የፖለቲካ ቅይጥ ነገር ያለበት ነገር የለውም። ይሄ ግን ሞር ምንም እንኳን የዲፕሎማቲክ ነገር ቢሆንም ሞር ሰርቪስም ቢሆን የእኛንም ፖለቲካ አክቹዋሊ ብዙ ዘርፎች ያሉት ነው። ከዛ ውስጥ እኛ ሰብአዊውንና በጣም ሀገር ጠቃሚ የሆነውን ፓርት ነው እንግዲህ። እና ግን ተርሙ ላይ ነበር ፍርሃታችን። ከዛ በኋላ ትንሽ እና ማለት ብዙ ጊዜ በአፈ የማትላቸው ነገሮች ለምሳሌ የተባበሩት መንግስታት ብዬ አላውቅም በአረብኛ ንግግር ውስጥ ራሱ አይገቡም። አማርኛ ላይ ብዙ የማንጠቀማቸው ነገሮች አሉ ጽሁፍ ላይ። ልክ እንደዛ ማለት የጸጥታ ምክር ቤት የሚለውን ካልሰማህ በስተቀረ የጸጥታ ምክር ቤት በሚል ቃል በአማርኛ መምጣት ይከብዳል እንኳን በአረብኛ። እና የተባበሩት መንግስታት፣ የአፍሪካ ህብረት ምና የሚሉ ቃላቶችና ሌሎችንም እነዛን ብቻ ነበረ ማጥነት የነበረብኝ። እሱንም ያው እየሰማቸው እየተረጎምኩትም ስለሆነ ምንም አልከበደኝም። ስለዚህ የመጀመሪያው ውይይቴ እንደውም በአልጀዚራ ላይ ነበር። ከአንድ ጀነራል ጋር ነበር ያደረገው። ከአንድ ጀነራል ጋር ነበረ። አስፈራሩ እንዴ? በጣም ይደነፋ ነበር በትክክል ማለት። ምክንያቱም ያለመዱት ነው። ይሄ አንድ ሀበሺ ንቀት ነው የሚመስላቸው። በጣም አንድ ኢትዮጵያዊ እነሱ ሀበሺ እያሉ የሚጠሩት ወይም ባሪያ እያሉ የሚጠሩ እንደዚህ ነው ሜንታሊቲያቸው አሁን በተረዳሁት። እና ሰው ቀርቦ ከነሱ እኩል እሱ ስሙ ራሱ ታይትሉ ሲመጣ ራሱ የእርሻ አስተማሪም ቢሆን እዛ ጋር ተመካክረው ታይትል ይሰጡታል። እና የግድብና የውሃ ምናምን ኤክስፐርት ይሉታል። እና ሙሐልል ሲያሲ የህዳሴ ግድብ ላይ ጥናት ያደረገም ነው ይባላል። ህዳሴ ግድብን አይቶትም የማያውቀውን ሰው ቢሆን ማለት ነው። እና አሁን ያንን ሁሉ እያጋለጥንባቸው ነው። እና አንድ አልጀዚራ ላይ መጨረሻ አካባቢ ላይ ካደረግኳቸው ውይይቶች ውስጥ አንዱን እኔ ፕሮፋይልን አንብቤ ያለው አንተ የእርሻ አስተማሪ ነህ፣ ስለ ግድብ ምንም የምታውቀው ነገር የለም። ስለዚህ ይህ የህዳሴው ግድብ የሚያስተነፍሱት ሁለቱን ቀዳዳዎች ምን ያህል ያወጣሉ የሚለውን የመናገር ብቃቱ ምንም የለህም። ስለዚህ እኛ ጋር ያሉት ኢንጂነሮች ከሰባ እስከ መቶ ሚሊዮን ሜትር ኪዩብ ውሃ ያወጣሉ ብለናል። ያንን መቀበል ብቻ ነው ያለህ እድል፣ ወይም ሄደህ እዛ ለክተህ ልትነግረን ነው የሚገባው ብዬ አውቃለሁ። እና ያንን ሁሉ የመጣ ነው በኋላ ላይ ነው እንጂ መጀመሪያ ላይ ግን ሲቀርቡ እውነትም በሰውነትም ከረባት አርቁ ምናምን ሲመጣ በቃ ምንም ይሁን ምን በተለይ መጀመሪያ ላይ ስትመጣ ያው ያለመድ ነው አይነት ነገር ስለነበረ ትንሽ ነው። ከዛ በኋላ ግን ይለቃል። ድንጋጤ ነበር ምላሹ? ትንሽ መጀመሪያ ላይ ትንሽ ድንጋጤ ነበረ፣ ግን ከዛ በኋላ ግን የለቀቀን መጥቶ በቃ ከዛ በኋላ እንደ ምንም ከዛ በኋላ ቲሸርቱም ላይ እንደማየው የአባይ ንጉሶችን አቋቋም ኪንግ ሶፍ አባይ በአረብኛ ከአረብኛ ወደ አማርኛ እየመለስ ከእንደገና ደግሞ አረብኛ ላይም ክርክር ታደርግበታል። እንዴት ነበር የተቋቋመው? ምን ያህል ቪዲዮዎችን እስካሁን እየሰራ ነው? በሳምንት ምን ያህል ቪዲዮዎችን ትሰራለ? በአባይ ጉዳይ ላይ ሁሉም ኦልሞስት ልክ ከመጀመሪያው ሙሊት ቀደም ብሎ ማለት ነው የጀመር ነው። አሁን ሁለት ዓመት ሊሞላን ነው ወይም ትንሽ ያለፈን ነው። በዚህ ጊዜ ውስጥ ከ800 ቪዲዮ በላይ ነው የሰራ ነው። እና በየቀኑ ነው የምሰራው፣ በየቀኑ በጣም ሬርሊ፣ በጣም አንዳንዴ ካልሆነ በስተቀር አያልፈኝም። ከአቅሜ በላይውን ነገር በመሳፈር ወይም መሳሰሉት ካልሆነ በስተቀር እና አንዳንድ ብዙ ጊዜ ሁለት ቪዲዮ ነው የምሰራው፣ አንደኛው በአማርኛ አንደኛው በአረብኛ።
የአረብኛውን የጀመርኩበት ምክንያት ምንድን ነው? በአረብኛ የሚሰሩት ቪዲዮዎች ማለት በዩቲዩብ አይወጡም ብዙዎቹ። የቲቪም ቢሰራው ምናምን በጣም ቅንጭብጭብ ነው የሚሰራቸው፣ እነሱም አይታዩም ለሌላው ዓለም። ስለዚህ ለአረቡ ዓለም የሚታይ በጣም ጎላ ያለ መሰራት አለበት ብዬ አመንኩኝ። ከዛ ራሱን ኪንግስ ኦፍ አባይ የሚለውን ሙሉክ ኒል ብለን በአረብኛ ተርጉመን መጣን። በጣም ነው የደነገጡት። እንዴት ሙሉክ ትላላችሁ? ማለት የአባይ ንጉሶች። እናንተ የአባይ ልጅ ነን ትሉ የለ? ስለዚህ የእኛ ደርሷችሁ ልጅ መሆን ከቻላችሁ እኛ ወይ አባት ነን ወይ እናት ነን ወይ ደግሞ ንጉስ ነን። ስለዚህ ምንም ሊያጠላን አይገባም። እውነት ነው፣ እውነት ነው። ደግሞ ሪል ነው በትክክል። ከተለያዩ ሀገራትም የተለያዩ ምላሾችን እያገኘሁ ነው ስትል ሰምቻለሁ። ና ከየትኞቹ የአረብ ሀገራት ነው ምላሽ ያገኘው? ምናልባት እነሱ የተበላሸ ትርክት ነበራቸው በአባይ ጉዳይ ላይ፣ የት እንደሚመነጩ ሁሉ አይነግሯቸውም ነበር። አንተ ከመጣ በኋላ ወይም ሚዲያ ላይ ከየት እንደሚመነጭ መነሻው፣ ምን ያህል ሜትር ኪዩብ ለአባይ እንደምናበረክት አይሚን ለትልቁ ናይል እንደምናበረክት ከነገርካቸው በኋላ ወይም መስማታቸውን ተከትሎ ከተለያዩ ሀገራት ምላሾችን እያገኘህ ነበር ና እስቲ ከየትኞቹ የአረብ ሀገራት ነው ምላሾችን ያገኘው? የመጀመሪያው ለእኛ ቅርብ የሆኑት ሱዳኖች ናቸው። እውነታውን ቢያውቁትም ግን እንደዚህ ደግሞ ዘርዘር ያለ በተለይ ደግሞ ከግብጽ ጋራ የተያያዘ እነሱም ከግብጽ ጋራ ብዙ የበደል ትርክት አላቸው ከክፍፍሉ ጀምሮ፣ ከቅኝ ግዛት ጋር ተያይዞ፣ ከመሬት ጋር ተያይዞ፣ ከውሃው ጋር ራሱ ሼሪንግ ላይ ተያይዞ። አሁን እኮ ለእነሱ የሰጧቸው በ1959 ስምምነቱ 18.5 ነው የሰጧቸው፣ ለራሳቸው 55 ወስደዋል። እንደገና ደግሞ ያውቃሉ አስሩን መጠቀም አይችሉም ሱዳኖቹ፣ እና በጎርፍ መልኩ ስለሆነ የሚሄድባቸው ገና ጎርፉን ለመከላከል እንትን ሲሉ ውሃው ያመልጣቸዋል። ስለዚህ ከዛ ላይ አስር ደግሞ ይሄዳል። ስለዚህ እነሱ አሁን መጠቀም የቻሉት ስምንቷን ብቻ ነው። ስለዚህ ይሄ ነገር ያው ቁጭቱ አለ፣ ምኑ አለ፣ የራስ ያለመቻል የኛ ልክ የኛ አይነት ችግር ማለት ነው። ያን ያለመቻል ደግሞ የፈጠረው ማን እንደሆነ መንገር ጀመርንኛ ራሱ የግብፁ ዓለም እንደሆነ ደህንነቱ ምን ያህል ስር የሰደደ እንደሆነና ኢትዮጵያም ውስጥ እዛም ውስጥ የሚያተራምሰው እሱ እንደሆነ። እነሱም በተለይ በጣም የሚገርምህ የአረብኛ አለመስማታችንንና እርግጠኛ ከኛ በኩል ምንም አይነት ድምፅ እንደማይኖር እርግጠኛ ነበሩ እስከ ቅርብ ጊዜ። ስለዚህ በፓርላማ ደረጃ ቁጭ ብለው ፈጽሞ የማይወራ ወሬ ያወሩ ነበር። ለምሳሌ የተወሰኑ ሀገሮችን አነሳስተን ኢትዮጵያን እየደቆስን የውሃዋ ላይ እንዳትጠቀም ማድረግ አለብን ይላል፣ በሙርሲ ጊዜ የተደረገ ውይይት ላይ ማለት ነው። በጣም የሚገርም ነው። እና ስለዚህ አሁን ላይ ግን እንደሚሰሙ ስለሚያውቁ እያንዳንዷን ዩቲዩብ ገና ስትወጣ ስለምናውቅ 1000 ሂሳብ አድርገው ነው። ያቺንም እንደው ከስተት ያመለጠችውም ደግሞ መልስ አላት። ስለዚህ በጣም አሁን ላይ አይ ቲንክ በጣም ደግሞ የበለጠ ብንሰራ ከዛም የበለጠ ስርዓት ማስያዝ የምንችል ይመስለኛል። እውነት ነው፣ ስኬታማ መሆን እንችላለን። የተለያዩ የተማሩ ሰዎች አሉ። የአረብኛ ቋንቋንም አንተ እንዳልከው አቀላጥፎ መናገር የሚችሉ ሰዎች አሉ። እነሱን ተጠቅሞ ለቀሪው ዓለም ተደራሽ መሆን አለብን። እንግዲህ አሁን እንዳነሳኸው ግብጽ ፓርላማዎቿም ላይ በግልጽ እንደተናገረችው በቀጥታም ይሁን በተዘዋዋሪ ኢትዮጵያን ተጽዕኖ ማሳደር ትፈልጋለች። ሁለተኛው ሙሌት ተሞልቷል። የተለያዩ ዓለም አቀፍ ጫናዎች ቢኖርም አሁን ቀጣይ ሙሌትም መሞላቱ አይቀርም። ኢትዮጵያ ወደዛ ነው ፊቷን የምታዞረው ና ምናልባት ከግብጽ በኩል የሚመጡ ቀጥተኛ የሆኑ ቀጥተኛ ያልሆኑ ተጽዕኖዎች ይኖራሉ ብለን እንገምታለን። ኢትዮጵያ በዚህ መልኩ እንዴት መዘጋጀት አለባት? ሚዲያዎቻቸውንም አንተ ትሰማለህ። አሁን በእርግጥ ጥንቃቄ እያደረጉ ነው ቢባልም፣ ነገር ግን ከጥንቃቄ የሚያፈተልኩ ውይይቶች ይኖራሉ፣ ሀሳቦች ይኖራሉ፣ ስሜቶች ይኖራሉ ና በደንብ የመስማት እድሉ አለ። እንዲያው ኢትዮጵያ ምን ማድረግ አለባት? ምን አይነት ጥንቃቄ መውሰድ አለባት ትላለህ? አዎ፣ እኔ የምለው ምንድን ነው፣ ከዚህ በፊት የነበረው የዋህነት መቅረት አለበት። የመጀመሪያው እንደ ህዝብም እንደ መንግስትም እነሱ እንዳልኩት እኔ እኛ በጣም አምነናቸው በጣም የሁሉ ነገሮቻቸውን እንደውም ስንቀበልና ስንንከባከባቸው የነበርንበት ሁኔታ ነበር። እነሱ ግን በተቃራኒው መንግስት እስከ መገልበጥ
ከዛም ደግሞ ከዳር ያሉ ሰዎችን በማነሳሳት አገራቶችን የአረብ ሊግ በማድረግ የአረብ ያልሆኑትን ራሱ ሌላም እነ ሶማሌ እንደ ሶማሌን ጅቡቲን ኤርትራን የመሳሰሉ እነሱን የአረብ ሊግ ሁሉ በማድረግ እኛ ላይ የማነሳሳት ስራ ይሰሩ ነበር። ስለዚህ እንደነዚህ አይነት ስራዎችን አሁንም ይቀጥላሉ። እንደውም በጣም ደግሞ አሁን ስለተነቃባቸው የተነቃበት ሰው ደግሞ በጣም የተሻለ ጥንቃቄ ወስዶ ነው አታክም ያደረግህና ስለዚህ አሁንም በእነሱ የጥንቃቄ ሌቭል አሁንም እኛም ራሳችንን ከፍ አድርገን የበለጠ ጥንቃቄ ማድረግ ያለብን ሰዓት ነው። ይሄ አንደኛው ነው። ሌላው በዚህ በዲፕሎማሲ ስራ ላይ ምን ሰራበት ሁኔታ ላይ በአብዛኛው በግል ፍላጎት ላይ የተንተራሰ ብቻ ነው የተደራጀ በትክክል ከመንግስት በኩል በኢንፎርሜሽን የተደገፈ ፋሲሊቴት በማድረግ ነገሮችን በማቅለል ደረጃ ለተወያዮችም ይሁን በተለያየ ቦታ ላይ ሄደው ይህንን ፕሮግራም በሚሰሩ ለምሳሌ የጽሁፍ ስራ ላይ በሚሰሩ ሰዎች፣ በውይይት ላይ የሚሰሩ ሰዎች፣ ሌላው ትናንሽ ቻናል የጀመሩ እንደኛ አይነት ሰዎችም ቻናላቸውን አሳድገው በጣም እንዲሰሙ ለማድረግ ምን መደረግ አለበት የሚለው ላይ በጣም ሊታሰብበት ይገባል። ሌላው በጣም እንትን የሚታየው ነገር ምንድነው? ሌሎች የአረብ አለማቶች ደግሞ አሉ። በአብዛኛው የግብጹን ትርክት ነው የሚያቆት ምክንያቱም ቋንቋው የነሱ ነውና በቋንቋቸው የነገራቸው ራሱ በድሎ ያለቀሰ ያለው የግብጹ ሚዲያ ነው። ልክ እንደ ማለት በፊት ልክ ማጂሽያኖቹ በፈርዖን ጊዜ የሚሰሩትን አይነት ገመዱን እባብ ያደረጉ እንዳሳዩት አይነት እነዚህም ህዳሴ ግድቡን አሁን ላይ የሚያወሯቸው ነገሮች ስትሰማ የሚያስቁ ነገሮች ናቸው። በጣም ለኛ እናቀው ሰዎች ግን ለአረቡ ዓለም ግን ልክ እንደ እውነት ተቀብለውት እንደተበደሉ አድርገው በቃ ያዘኑላቸው ነው ያሉት። ስለዚህ ይሄን ነገር እንዴት አድርገን ነው መስበር የምንችለው? እንዴት ነው ትክክለኛውን ነገር ለዓለም ማሳየት የምንችለው? ምክንያቱም እኛ እንትኖቹ አሉን ኤሌመንቶቹ አሉን። ለምሳሌ በሃይማኖት ረገድ እኛም ከገልፍ ካንትሪ በሙሉ ካሉት ሙስሊሞች የበለጠ ቁጥር እኛ ጋር አለ ባይዘው እነት ነው። በእስልምና ስለሚመጡ አንዳንዴ በክርስትናም ቢመጡ ኦርቶዶክስና የኩፕቲክ ቸርች የግብጹ ያለውን ግንኙነት እሱን ማጉላት እንችላለን። በደም የነበረን ጥሩ ግንኙነት እነሱ ግን በተቃራኒው ደህነት ሁሉ የላኩ ምን ሲያረጉ እንደነበረ ማጋለጥ እንችላለን። ሌላው የሚጠቅሱት የእስራኤልና የኛን ግንኙነት ነው። እኛ ኢትዮጵያኖች ከእስራኤሎች ጋር የነበረን እንትን ፍትሃዊ ነበር። እንደውም እስራኤሎች በደል ሲሰሩ እኛ በተቃራኒ የቆምንባቸው ጊዜያቶች ነበሩ። እነሱ ጋር የሌለ ያው ማለት ነው በፍርሃትም ይሁን በምን። ለምሳሌ ታቃለህ በኃይለ ሥላሴ ጊዜ ከፍልስጤምና እስራኤል ጋር በነበረው ችግር የተነሳ የእኛ አያቶች ፓስፖርት ላይ እስራኤል መግባትና ደቡብ አፍሪካ መግባት ክልክል ነው የሚል የታተመበት ፓስፖርት ይዘዋል። ይህንን ማጉላት ስንችል በጣም ነው የሚገርማቸው የነበረው። ይሄ እውነት ነው እስከ ማለት ደረጃ በዛ ወቅት ግብጽ ዝም ነበር ያለችው። ልክ ነው። ምክንያቱም ምንም አይነት እኛን ከእስራኤል ጋር የማያያዝና በእስራኤል በኩል እንትን ከሚለው እነሱ ከእስራኤል ጋር ተያይዘው እኛን አታክ ሊያደርጉን እንደሚችሉ የሚያሳየው ነው። እንደውም አቅጣጫው በጣም የሚያሳየው። ስለዚህ ያንን ማጋለጥ መቻል በጣም ትልቅ ነው፣ ትልቅ ነገር ነው። ስለዚህ በዚህ ጉዳይ ላይ አረብኛ ለምሳሌ ችሎታ ያላን ሰዎች ስንል እንደኔ አስተዳደጋችን በቁርአኑ በምኑ ያሉ ልጆች ወይም መምህራኖች፣ ሼኾች ልክ በክርስትናው ዓለም ለምሳሌ ዱቅና ቅስና ስትል በመተደባቸው ስቴፖች የሄዱት በሙሉ የአረብኛ ችሎታቸው ከኛ ይበልጣል። የኛ መምህራኖች አሉ በጣም ትላልቅ። እነሱን ሁሉ ድምጽ ማድረግ እንችላለን። የኛ ወታደር ማድረግ እንችላለን። ማሰባሰብ ማደራጀት ያ ልክ ነው። ያን ካደረግን በእርግጠኝነት በጣም የሚገርም የሆነ ለውጥ ነው እናመጣው። በዚህ በዲፕሎማሲውም ደረጃ ይሁን ሌላው ደግሞ ሀብት አሰባሰብ ረገድ ላይ ራሱ እኛ ቀደም ያልካት ነገር አለች። አረቦቹን መያዝ ይችላል። ይስ ለምሳሌ ከግብጾች ሆነው ለኛ የሚያግዙ ሰዎች መፍጠር ይችላል። በጣም በእልህ መተው ለሃቸውን አስተንፍሰን በጣም በቃ ይቅርታ ብለው ይጠየቁናል። ለምሳሌ በእኛ ጣቢያ ላይ ቀርቦ መጀመሪያ ላይ በስልክ ደውሎ
አንድ ማስተዋወሰው እኛ እናንተ ሁለተኛውን ከመላችሁ እኔ የላይኛውን ይሄኛውን የሸነብ ይባላል በአረብኛው ወይም ቀድሞ ቀመስ ይባላል ወንኛን እሱን እላጫለዋል ይሄ ማለት በእኛ ሀገር አባባል ይሄ እኔ እንትና አደርጋለሁ ወንድ ነኝ ምናም የሚል አይነት ትርጉም የለም እንደሱ አይነት ዛች አይነት ነገር ከዛ ሁለተኛውን ከመላን በኋላ ራስቶታል እሱ መጥቶ እንደገና ሊያወራ ሲሞክር በድምጹ ያስኩትና ባለፈው ቃል ገብተ ነበር ሁለተኛውን ከመላ አርጋል ሲያ ወላሂ ላጭቻለሁ አለ እንደዛ ነው ፈልግ ስለዚህ እንዲህ አይነቱ ነገር ኢንተርቴይን ያርክያው አንዳንዱ ትንሽ የሚያስቅም ነገር አለውና እነሱ የሚያጠፋቸውን ጥፋቶች ሚሳሳታቸውን ስህተቶች ቪክቶሪያ የሚባለው ወንዚሁን ሃይቂውን አያቁም አንዳንዶቹ ከቪክቶሪያ ውሃ ይመጣልናል ኢትዮጵያ አገደች ይላሉ ግን ያ ውሃ ዩጋንዳ ነው ያለው ዩጋንዳ ደግሞ ማለት ከኢትዮጵያ ጋር ቦርደር የሚላትም ጭራሽ አንገናኝም በማልኬን ያለች ሌላም ሌላም ስለዚህ ያ ውሃ የሚሄድላችሁ 10% ብቻ ነው ወይም 15% ሌላው ግን 80% የሚሆነው ያውም 3 ሌላ ወንዝ አጋዥ ሆኖ ሁሉም ከኢትዮጵያ ውስጥ ነው የሚወጣው ወደ ኢትዮጵያ የሚገባ አንድም ውሃ የለም ያል ማስረዳት መቻል ትልቅ ነገር ነው።